ፊልሙ የሚጀምረው ፍሊንት ሎኩል የተባለው ልጅ በክፍል ውስጥ በማሳየት ነው። በዚያን ጊዜ ፍሊንት ለክፍል ጓደኛው ጫማ ላይ ምረጫውን የፈጠራ ስራውን አሳይቶት ነበር። ነገር ግን እግሩ ላይ ረጨው ነገር ከእግሩ ላይ ሊወገድ ባለመቻሉ የፈጠራ ስራ አልሆነም ነበር። ይህም ፍሊንትን በክፍል ጓደኞቹ እንዲሳቅበት አደረገው። በዚህ ምክንያት ፍሊንት በጣም አዘነ። ወደ ቤት ከተመለሰ በኋላም ፍሊንት በክፍል ውስጥ ገብቶ በሩን ዘጋው። ብዙም ሳይቆ የፍሊንት እናት በሁኔታው ስለተጨነቀች ወደ ክፍሉ መጣች። የሳይንቲስት ኮት በመስጠት ተጽዕኖ ትሞክራለች። እናቱ አንድ ቀን ፍሊንት ታላቅ ሳይንቲስት እንደሚሆን ተስፋ አላት እና ፍሊንት ከዚያን ጊዜ ጀምሮ ሌሎች ግኝቶችን ለማድረግ እንደገና መጓጓት ጀመረ። ሌላው ቀርቶ ከቤቱ ጀርባ የምትገኝ ትንሽ ላብራቶሪም አለው። የተወሰኑ ጊዜያት ካለፉ በኋላ ፍሊንት አደገ። እናም ሁልጊዜ ልዩ ፈጠራዎችን በመፍጠር አብዛኛውን ጊዜ በወላጆቹ ላይ ሞክር ነበር። ሆኖም ግን ሁሉም ሙከራዎች ላይ ሁልጊዜ አይሳኩም፣ እንዲሁም በውጤቱ ብዙ ነገሮችን ያበላሽ ነበር። ፍሊንት በአትላንቲክ ውቅያኖስ መካከል የምትገኝ ስዋሎው ፎል በምትባል ትንሽ ደሴት ላይ ይኖራል። ደሴቲቱ በሰርዲን ምርቶች የምትታወቅ ሲሆን እዚያ ያሉ ሁሉም ሰዎች ማንኛውም ጊዜ ሰርዲን መብራት ይወዳሉ። ነገር ግን ሰርዲን የሚመገበው ህዝብ ቁጥር ከጊዜ ወደ ጊዜ እየቀነሰ በመምጣቱ በደሴቲቱ ላይ የሚገኘው ትልቁ የሰርዲን ማቀነባበሪያ ፋብሪካ ተዘጋ። ስለዚህም ህዝቡ በምግብ ውስጥ ችግር ውስጥ ገብቷል። ይህም በደሴቲቱ ላይ ያሉትን ሰዎች ደረቅና አልፎ ተርፎም የቆዩ ሰርዲን እንዲመገቡ አስገድዷቸዋል። ስለዚህም ፍሊንት ውሃ ወደ ምግብነት የሚቀይር መሳሪያ ለመፍጠር አስቧል። ከዚያ ፍሊንት በፈጠረው መሳሪያ አማካኝነት መናገር የሚችለውን ስቲቭ የተባለ ረዳቱን ጦጣ አዘዘው። በማሽኖችና በንድፈ ሀሳቦች ላይ የተወሰኑ ሰዓታትን ካሳለፈ በኋላም ፍሊንት በመጨረሻ የፈጠረውን መሳሪያ ለማየት ተዘጋጅቶ ነበር። ነገር ግን መሳሪያው በድጋሚ ሳይሳካለት ቀረ። በውጤቱም በቤት ውስጥ ያለው ኤሌክትሪክ ይበላሽና እንዲጠፋ ያደርጋል። ፍሊንት የደረሰውን ጉዳት እያስተካከለ ያለም ከአባቱ ቲም ሎክወድ ጋር ተገናኘ። ቲም ሁልጊዜ ልጁ የሚወደውን ሁሉ የሚደግፍ አባት ነው። ነገር ግን የፍሊንት ጥረት ምንም ውጤት እያመጣ ስላልሆነ ፍሊንትን ይህንን ነገር አቋርጦ መደበኛ ስራ እንዲፈልግ ነገረው። ሆኖም ግን ፍሊንት አባቱን እንደሚችል ለማሳመን ሞክሮ ነበር። እንዲሁም ደግሞ እናቱ ሁልጊዜ እንደምትደግፈው ነገረው። ይሁን እንጂ ቲም እናቱ ከረጅም ጊዜ በፊት እንደሞተች አስታወሰው። ይህን ከሰማ በኋላ ፍሊንት ከእንቅልፉ በመነሳት በአባቱ የአሳ ማጥመጃ መሳሪያ መሸጫ ውስጥ ለመስራት ተገደደ። ፍሊንት ቲቪ እየተመለከተ ያለ ሚስተር ሜጀር የደሴቱን ሰው ቀልብ የሚስብ ክስተት ሲዘጋጅ እንደሆነ ለመናገር ተመለከተ። እናም ፍሊንት በድንገት የሰራውን መሳሪያ በዝግጅቱ ላይ ማሳየት አሰበ። ሚስተር ሜጀርም ትኩስ ሰርጂን ለከተማው ተዋሪዎች ለማቅረብ ቃል መግባታቸውን በነዋሪዎቹ መሀል ከተማ እንዲመጡ አድርጓል። ይህም በኒውዮርክ የሚገኝ አንድ የቴሌቪዥን ጣቢያ ዝግጅቱ እንዲዘግብ ፍላጎት እንዲኖሩ አድርጎታል። የቴሌቪዥን ጣቢያውም ሳም የተባለ ጋዜጠኛ እና ሜኒ የተባለ ካሜራማን ወደ ቦታው ላከ። ወደ ደሴቱ ከደረሱ በኋላም ዝግጅቱ መዘገብ ጀመሩ። መጀመሪያ ላይ ዝግጅቱ በእቅዱ መሰረት የተካሄደ ሲሆን፣ ነገር ግን ፍሊንት በጊዜውን ተጠቅሞ ውሃውን ወደ ምግብነት የሚቀይረውን መሳሪያውን ለአቶ ሜጀር ለማሳየት ሞከረ። በመቀጠልም ፍሊንት ወደ ኃይል ማመንጫው ሄደ። ምክንያቱም የሰራው መሳሪያ ከፍተኛ ኤሌክትሪክ ኃይል ያስፈልገው ነበር። ነገር ግን ኤል የተባለው ፖሊስ ከአላማ አሰናከለው። ፍሊንት ባደረገው ሙከራ ሁሉ ከተማይቷ ላይ ሁከት መፍጠር እንደሚወድ ስለሚያውቅ እየተከታተለው ነበር። ሆኖ ፍሊንት ተስፋ ባለመቁረጥ ከፖሊሱ ጋር ማምለት ቻለ። ከዚያ ግን መሳሪያው በድጋሚ መስራት አልቻለም ነበር። እናም በምትኩ ህዝቡ በማለፍ ብቸኛው የሰርዲን ክምችት እንዲበላሽ አደረገው። ሚስተር ሜጀር እና ቲምን ጨምሮ ሁሉም ሰዎች በፍሊንት ተግባር ተናደዱ። በዚህ ምክንያት ፍሊንት በጣም የጥፋተኝነት ስሜት ስለተሰማው እሱና ጦጣው ስቲቭ ወደ ምሰሶው መሄድ መረጡ። ብዙም ሳይቆይ ሳም መጣችና በጣም ተበሳጨች፣ ምክንያቱም መዘገብ የነበረባት ዝግጅት አልተሳካም ነበር። ከዚያ ማይክሮፎኗን ወረወረችና ፍሊንትን አገኘችው። ሳታስበውም ሳም የፍሊንት ጫማ ላይ የሚረጨውን ፈጠራ ወደደችው። ይህም ፍሊንት ደስተኛ እንዲሆን አደረገው፣ ምክንያቱም አንድ ሰው የሙከራውን ውጤት ሲያደንቅለት ይህ የመጀመሪያ ጊዜው ነው። ፍሊንትን ፈጠራውን ስላደነቀችለት በፍቅር ወደቀ። ከዚያ በኋላ ሳም ወደ ማጉረምረም ተመለሰች፣ ምክንያቱም ቀደም ሲል በከተማ ውስጥ የነበረው ትርምስ ምክንያት የጋዜጠኝነት ስማው ጠፍቶ ነበር። ፍሊንት ግን ከሰማይ የወደቀውን የሚገርም ነገር ስላየ ንግግሯን ትኩረት አልሰጠውም ነበር። እናም ነገሩን ሲፈትሸው አይብ ሆኖ ተገኘ። ፍሊንት በጣም ግራ ተጋብቶ ነበር። ነገር ግን እሱና የከተማው ሰዎች በሙሉ ደማቅ ደመና እየቀረበ በመምጣቱ ደነገጡ። ብዙም ሳይቆይ ደመናው በመቶዎች የሚቆጠር ምግቦችን ማውረድ ጀመረ። በዚህ ምክንያት ሁሉም ሰው መደሰት ጀመረ፣ ምክንያቱም በመላው ደሴቷ ላይ ጣፋጭ ምግብ በነጻ ማግኘት ችለው ነበር። ፍሊንትም ይህን ከተመለከተ በኋላ በመጨረሻ ፈጠራው በመሳካቱ በጣም ተደሰተ። ይህ በእንዲህ እንዳለ ሳም ክስተቱን በቴሌቪዥን ዓለም ሁሉ መናገር ጀመረች። እሷም መሳሪያውን በመጠቀም የምግብ ዝናምን የፈጠረው ፍሊንት እንደሆነ ተናገረች። በማግስቱ ሚስተር ሜጀር ሳምና ነዋሪዎቹ ሌላ ምግብ ስለፈለ ፈለጉ ፍሊንት መሳሪያው እንደገና እንደምጣው ጠየቁት። ከዚያም ፍሊንት ሳምና ማኔ እንዲረዱት ወደ ላብራቶሪ ጋበዘቻቸው። ነገር ግን ፈቃደኛ ያልነበረው አባቱ አስቆመው። ፍሊንትም ሚስተር ሜጀር እና የከተማ ሰዎች ተጨማሪ ምግብ እንዲያዘንብላቸው ይፈልጋሉ በማለት አባቱን ለማሳመን ይሞክራል። ቲም ይህንን ከሰማ በኋላ በመጨረሻ ከሳምና ከማኔ ጋር ወደ ማብራቶሪ እንዲገባ ተፈቅዶለታል። በላብራቶሪ ውስጥ ያለው ፍሊንት መሳሪያውን እንዴት እንደሚሰራ ነገራቸው። በተጨማሪም ከመሳሪያው ላይ ሌሎች ምግቦችን ለመፍጠር እንዳጋጠ ገልጿል። ከጊዜ ወደ ጊዜ ፍሊንት በወቅቱ መሰረት የምግብ ስርዓቱን ቀያል
تغيرو نوارو چوم اهو لاي مغب چگر سالا غاتا ما چو دستانيا نبرو بيلا باكول يه نگر غنزب اندامي اسكن يتردو ميستر ميجر فلينتن بمانيت يسوالو فولس كتامان يتوريست من داراشا لمادرق بغاران دي سارو غبزوت يهن كساما بوهالا فلينت باساو بمسمامات ميستر ميجر ينگرو تنگر هولا دارگا بازيا مكنات يسوالو فك كتاما اهونو بفيت بتامي بلتا بكالا ماشو برقش مونش لالج بزو توريستوش نت عمقب لمانيت النا يمقب زنابون كستات اللامن ملكات ورسيتو لامن تات جمارو كاكرون دكان لفلين تج عمالي تياكيوش مقرب جمارو أنا مسوم تياك أشون أمبي مالت هايشلم. سلزم مج أرشان واروتشنا توريستو تشومي فلقو تمجب مستاتون قتلوان. يم كتاماني بلت أبسا وشن تجعلنا قدر قوثال. بيلا بكل بنت أمك بيم كلاس ما نمسا سامت متسلم ويفلق أو لا يابات يا سامت نجا مشر أتسوكو بارو بمهونو فلينت تفاتين نسمي تسماو. هونو مجن فلينت بما توتش لمي كوت أرو جزات يفترا سراوشو لساكا لسلا شالونا يهين يو فترا بتراس لهونا يتساكا لسراونا ببزو سوش زندن تاوك أدرغو بمهونو ما قمال شالم نبن. عندك أنك ساعة بوهلا إيرلي تبالو بوليس فلينت لامايت متى انا يرجل دات بكربون دونا نجارو سلازين فلينت الى لاي نجار نساتو تاياكو نجار جرمي فلجو نجار كمان نجاري لك يا باتن نتفك الا لشتيغالز ميجل باتن انديساتو نجار تاياكو طبعا غستو تواتي ايد لجر يوهنو كالفين كانا كان كالفونكا كازيام كولا رشوت رومينيات كازر رجلت بوالا لكالفين تزاقاجو ستوتا كوتش ان دونا نجاروت كالفين بمسكوتو بكل سي ملكتم يسوالو فول كاتماني مشافن بك املام هشرا برق عشق سليم سي ملكت بتعم تقرم بازي مكات اباتو بسات اسطوتا بتعم تدستا يم يايسكري مزناو سكسات بكازيت انيو اسان بتليفشن تسراجة انا من تغنى كاملو عالم يالو تنساوج ورد سيتو تاندي متو غابزج كازيام تأيينتو يك ايارال فلينتم لسام يالو فكر يت انا كارس لمتا بفرات توتو يتايا سلازي عند نگر لما رقب ماساب ودا عند بوتاو سداد بوتاو لايسي درسوم فلينت كاجيلي تسارات اللي بيتا منجس لسام اسايات كازيا بوهلا ودا بيتا منجس تندت غابا غابزات وستو بات امم يامر نبار سامم كفلينت تسارا بيتا منجس بات ام تدنقاج بمج عرشان ببيتا منجس وست عبرو تزنانو كازيا بوهلا سامس لك ارموا تاريك من نگر جمارج يا يار هوني تات مرتوچن المتود تامارين دن نبارش نگارجو سلازي يا يار هوني تاملك لامون تمي نبار نگر جن سام بتليفجن ستوديوز هونا يا يار تساوي ملك النتون بزيني زقابي نسرا لاي هونا بدن مسلس للبات عالمان متاسكا بات منجر كالالا رلم يهم بفلينت درقيت مكلاتي مجمرا يشوفان كستاتو ساي ساكا سيكر لامن كفتات اندن بر ابرار رال فلينت يانن هلو كاوك ابوالا سام منزر عند التدرق دايقات مكلاتوم اينا يتاقود دان بر كازيا ميسام تاقرن كسار اللات بوالي تيليفشن سران دامي فلقو كهونا اون يالا تشبت كومانا هكرمو ملكو يبالت اجون جون دونا نقارات يهن كسام ماش بوالا سام لفلينت سميت يرورات متا هلوتوم بغالا سميت استو مهونم لمسا سام تنش كارتوا عشو ربر ناقر جمبرنجت فلينت كان دسو سلك تدول اللتنا كازيا مشان تتنابطات هيدا فلينت هم انداغين አባቱ ከደወለለት በኋላ ወደ እርሱ ሄደ ከዚያም ስለሰራው ለማውራት አባቱን ጣራ ሌለው ምግብ ቤት ውስጥ ይዞት ሄደ ምክንያቱም ምግቡ የሚመጣ ከሰማይ ነበር በምግብ ቤት ውስጥ ሆኖ አባቱ ቲም ፍሊንት እያደረገ ያለው ነገር ለወደፊቱ ጥሩ ተጽዕኖ እንደማይኖር አስቦ ነበር እሱም ይህ የምግብ መዝነብ በጣም ብዙ እንደሆነ ነገረው ፍሊንት ግን ይህን ሁሉ ለማድረግ ለረጅም ጊዜ እንደታገለ ስለሚያቃል ተቀበለውም ነበር ከዚያም በዚህ ምክንያት መከራከር ጀመሩ በመጨረሻም ቲም ልጁ ምክሩ እንደማይሰማ ስላወቀ ቦታውን ለቆ ወደ ሱቁ መሄድ መረጠ ከዚያም ፍሊንት እያጉረመረመ ወደ ቤቱ ተመለሰ ነገር ግን በረንገት በመንገድ ላይ ወደቀው ምግብ በጣም ትልቅ እንደሆነ ተረዳ ይህም በርገጥ የተለመደ አልነበረ ብዙም ሳይቆይ ወደ ላብራቶሪ በፍጥነት ሮጠ እናም የማሽኑን አቋም የሚለካበት መርፌ ቢጫ ቀጠና ውስጥ እንዳለ አየ ነገር ግን ፍሊንት በድንገት ሚስተር ሜጀርን ከተመለከተ በኋላ ተገረመ ምክንያቱም አብዝቶ ስለሚበላ ሰውነቱ አሁን በጣም ወፍራም ሆኖ ነበር በመቀጠልም የስዋሎ ፎል ከተማ የቱሪስት ከተማ ሆና ስትመረቅ ከመላው ዓለም ያሉ ሰዎች ስለሚመጡ ነገ ወሳኝ ቀን መሆኑን ለማሳወቅ የአቶ ሜጀር ረዳት ወደ ቤተ ሙከራ መጣ ስለዚህ ሚስተር ሜጀር እንግዶቹን ለመቀበል ብዙ ምግቦችን በተለይም ደግሞ ፓስታና ስፓጌቲ እንዲያዘጋጅላቸው ፍሊንትን ጠየቁት ሆኖም ግን እንደማይቀበል ከነገራቸው በኋላ እየተፈጠረ ያለውን ችግር ለማስረዳት ቢሞክርም ሚስተር ሜጀር ጉዳዩን ለመስማት አልፈለገም እናም ለነገው ዝግጅት የተጠየቀውን እንዲያደርግ አጥብቆ መጠየቅ ጀመረ በማግስቱ የምግብ ዝናብ ቱሪዝም ከተማ የምትሆነው የከተማ ምርቃት ላይ ለመታደም ከመላ ዓለም የተውጣጡ ሰዎች ወደ ስዋሎ ፎል ሲመጡ ይታያሉ መጀመሪያ ላይ ዝግጅቱ ያለ ችግር እየተካሄደ ነበረ ቢሆንም ነገር ግን ምርቃቱ ከተከፈተ ብዙም ሳይቆይ የስፓጌቲ አውሎ ነፋስ ተከስቶ ከተማዋን ማጥቃት ጀመረ በዚህ ምክንያት እዚያ ያሉ ሰዎች ሁሉም ሰርተው ነፍሳቸውን ለማዳን ሮጡ በሌላ በኩል ፍሊንት ወደ ላብራቶሪው ለመሄድ አስቧል ነገር ግን ወደ ስፓጌቲ አውሎ ነፋስ ውስጥ ገባ እንደ ድል ሆኖ መጠኑ በጣም ትልቅ የሆነውን የምግብ አውሎ ነፋስ ለማስቆም ከአውሎ ነፋስ ውስጥ መውጣት ችሏል ከዚያም ወደ ላብራቶሪው አመራ ፍሊንት ቤተ ሙከራ ላይ ከደረሰ በኋላ ሚስተር ሜጀር በማሽኑ ላይ ተጨማሪ ምግብ ሲያዝ በማየቱ ተጋረመ
ተፈጸመ። ይህን ከተመለከተ በኋላ ትዕዛዙን ለመሰረዝ የሞከረ ሚስተር ሚጀር ከቦታው ለቀው እንዲወጡ ቢጠይቅም ሚስተር ሚጀር አልቀበልም በማለታቸው መጣላት ጀመሩ። ይህም አንቴናው ለማሽኑ መልእክት እንዲሰጥና ፍንዳታ እንዲከሰት ምክንያት ሆኗል። በሌላ በኩል ሳም አሁንም በከተማ መሀል ሆና ስዋሎፎልን ስለመታወሉ ንፋስ ለዓለም ሁሉ እየዘገበች ነበር። እናም ይህ ማዕበል ለዓለም ላይ ሊስፋፋ እንደሚችል እያስጠነቀቀች ነበር። አውሎ ንፋሱ ካበቃ በኋላም ቲም ልጁን ለማግኘት ሞከረ። ብዙም ሳይቆይ ፍሊንት ብቻውን በታላቅ የተፈታኝነት ስሜት ውስጥ ሆኖ አገኘው። ምክንያቱም ፍሊንት አደጋው እንዲፈጠር ያደረገው እሱ እንደሆነ ተሰምቶት ነበር። ይህንን የተመለከተው ቲም ልጁ ፍሊንት እንደገና እንዲደሰት የላቦራቶሪ ኮቱን ሰጠው። እናም በመጨረሻም የራስ መተማመን ስሜቱን በማግኘቱ አደጋው እንዳይከሰት ለማድረግ ወደ ላቦራቶሪ ሄደ። ትዕይንቱ ከዚያም ፍሊንት በጦጣው ስቲቭ ታግዞ የሚበር መኪና ሲሰራ ያሳያል። ብዙም ሳይቆይ የሚበራውን መኪና ማጠናቀቅ ቻለ። ከዚያም ወደ ከተማ በመሄድ የስዋሎፎል ከተማ ነዋሪዎችን ወደ ሰማይ መብራት እንደሚችልና ወደ ምግብ ማሽኑ በመሄድ ለቆሞ እንደሚችል ነገራቸው። በበረራውም ወቅት ፍሊንት ብቻውን አልነበረም። ከስቲቭ፣ ሳም፣ ማኒና ብሬንት ከተባለ ሰው ጋር አብረው ነበሩ። በመጨረሻም የምግብ ማሽኑ ያለበትን ቦታ ብዙም ሳይቆይ ያገኙት። ነገር ግን በሚያስደንቅ ሁኔታ የምግብ ማሽኑ በትልቅ ዱቄት የተሸፈነ መሆኑን ተመለከቱ። ጠጋ ብሎ ሲበሩም ፍሊንትና ጓደኞቹ ምግቡ በራሱ መንቀሳቀስ እንደሚችል ሲመለከቱ ተገረሙ። እየበረሩ እያለ መኪናቸው መብረር በሚችል ግዙፍ ፒዛ እየተመታ ነበር። ይህም የፍሊንት ማሽኑን ማጥፊያ ሆዶ የያዘው ፍላሽ ከመኪናው መስኮት እንዲወጣ አድርጎታል። ስለዚህ ፍሊንት አባቱን በመምጣት ወደ ላብራቶሪው ሄዶ አዲስ የማጥፊያ ኮድ ወደ ሞባይል ስልኩ እንዲልክለት ትዕዛዝ አስተላለፈ። ግዙፉ የፒዛ ጥቃት በተሳካ ሁኔታ ካመለጡ በኋላ ፍሊንትና ሌሎች ማሽኑን ለማግኘት ከሳምና ከብሬንት ጋር ወደ ግዙፍ የስጋ ቁራጭ ለመግባት ሞክረዋል። እዚያ ሲደርሱ ብዙ መሰናክሎች አጋጥሟቸዋል። እንዲያውም የተራቡ ግዙፍ የተጠበሱ ዶሮዎችን አገኟቸው። እነሱም አሳደዳቸው እና ብሬንትን ዋጠው። ግን ብሬንት አሁንም በህይወት ስለነበር በግዙፍ የተጠበሰ ዶሮ ስጋ ውስጥ ሾልኮ መውጣት ችሏል። ይህ በእንዲህ እንዳለም ፍሊንትና ሳም ተልኳቸውን እንደቀጠሉ ሌላ ግዙፍ የተጠበሰ ዶሮ ጋር መደባደብ ጀመረ። በመቀጠልም ትዕይንቱ ኤል በስዋሎፎል ከተማ ውስጥ የነበሩትን ነዋሪዎችና ቱሪስቶችን እየመራ ከቦታው ለመውጣት ጀልባ ሰርቷል። ነገር ግን ሚስተር ሚጀር በመጀመሪያ በመርከብ ተሳፍሮ በመሄዱ ነዋሪዎቹን በራስ ወዳድነቱ ተናደዱ። ኤል በከተማው መካከል ሰዎችን ማፈናቀሉን የቀጠለ ሲሆን በድንገት የወንዙ ግንብ ፈርሶ ቤተሰቡን በጀልባ ይዞ ማምለጥ ቻለ። በተመሳሳይ ጊዜም ቲም በፍሊንት ላብራቶሪ ውስጥ ስለነበረ እና ውጭ ያለውን ሁኔታ ስለማቅ በምግብ ማዕበል ተወሰደ። ትዕይንቱ አሁንም ፍሊንት፣ ሳምና ብሬንት ከግዙፍ የተጠበሰ ዶሮ ጋር እየተዋጉ ያሳየናል። እናም በመጨረሻም ወደ ማሽኑ የሚወስድ ቀዳዳ ማግኘት ቻሉ። ሳምና ብሬንት ከግዙፍ የተጠበሰ ዶሮ እንደገና እየሸሹ ሳሉ ወደሚበር መኪና መሮጥ ጀመሩ። በሌላ በኩል ዓለም ሙሉ የተመሳቀቀች ትመስላለች፣ ምክንያቱም ብዙ ግዙፍ ምግቦች በተለያዩ ሀገሮች ላይ መውደቅ ጀምረው ነበር። ትዕይንቱ ወደ ፍሊንት ይመለሳል። ፍሊንትም በመጨረሻም የሰራውን የምግብ ማሽን አገኘው። እንዳለመታደል ሆኖ ማሽኑ ስሜት ስላለው ወደዚያ ቦታ መግባቱን አስተዋለ። ማሽኑ ተደብቆ የሚገኘውን ፍሊንትን ማፈላለጉን ቀጥሏል። ነገር ግን እንቁላን በመምሰል ማምለጥ ችሏል። ከዚያም ማሽኑን ለመሰል ሞከረ። ከዚያም የማሽኑን ማጥፊያ ኮድ ለመላክ የሞባይል ስልኩን አያያዘው። ይሁን እንጂ አባቱ የተሳሳተ ኮድ ላከ። አባትየውም የላከውን የፍሊንት የድመት ቪዲዮ ስለነበር ማሽኑ ማቆም አልቻለም። ከዚያ በኋላ የመጨረሻውን ዘዴ መሞከር ጀመረ። ማለትም አንደኛው የፈጠራ ስራ የሆነው ጫማ ላይ የሚረጨውን ስፕሬይ ወደ ማሽኑ ውስጥ መርጨት ጀመረ። በድንገት ማሽኑ ፈነዳ። ከሩቅ ሆና እያየች የነበረችውም ሳም በጣም ተጨነቀች። ነገር ግን ከዚያ በኋላ የጨለማው አየር ሁኔታ ወደ ብርሃን ተለወጠና የምግብ ዝናቡ በመላ ዓለም አቆመ። ሳምና ሌሎችም በሰላም ወደ ስዋሎፎልስ እንዲመለሱ አድርገዋል። ሆኖም ግን ፍሊንትን ሳያይዙት ወደ ቤት ተመለሱ። በዚያን ጊዜም ሁሉም ሰው ፍሊንት በማሽኑ ፍንዳታ ወቅት የሞተ እንደሆነ አስበው ነበር። ነገር ግን በድንገት የወፎች መንጋ ድነውት ይዘውት መጡ። የከተማው ሰዎች፣ ጓደኞቹና አባቱ እሱን በማየታቸው ተደስተው ነበር። አባቱ ቲምም ፍሊንትና ሳም አንዳቸው ሌላቸው ያላቸውን ስሜት ከገለጹ ብዙም ሳይርቅ ለፍሊንት ያለውን ኩራትና ፍቅር ገለጸ። ፊልሙ የሚያበቃው ሚስተር ሜጀር ጀልባ በወፍ መንጋ ስለተበላ በውቅያኖስ መሀል ላይ ተንሳፎ በማሳየት ነው። በመጨረሻም ከዚህ ፊልም የምንማረው ልክ እንደ ፍሊንት ተስፋ ለመቁረጥን ነው። ከፊልሙ እንደተረዳ ነው ፍሊንት ሁልጊዜ መጀመሪያ ላይ ይወድቃል። ነገር ግን እስከ መጨረሻው ድረስ በመሞከሩ ወደ ስኬት ላይ መድረስ ችሏል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።